የተሽከርካሪዎች ቁጥር መበራከትን ተከትሎ የነዳጅ ፍጆታም ይጨምራል። አሁን ደግሞ በሀገራችን የነዳጅ ዋጋ እየጨመረ መምጣቱ የተሽከርካሪዎችን የነዳጅ ፍጆታ መቀነስ አይነተኛው መንገድ ነው። ምቹ ቦታና ጊዜ የመረጡ ማሽከርከር በአሽከርካሪው የሚደረግ ነዳጅ ቆጣቢ ዘዴ ሲሆን፣ አሁን ደግሞ ነዳጅን እስከ 30% መቀነስ የሚያስችሉ ዘዴዎች ብቅ እያሉ ነው። እነዚህ እቃዎች ነዳጅ የሚቆጥቡና ከመኪና የሚወጣ በካይ ጭስን የሚቀንሱ የቴክኖሎጂ ውጤት የሆኑ መሳሪያዎች ናቸው። አሰራሩም ቴክኖሎጂው ናኖ ቤዝድ ቴክኖሎጂ ስለሆነ፣ ናኖ ቴክኖሎጂ ደግሞ አብዛኛውን ጊዜ በነዳጅ ዙሪያ ብቻ ሳይሆን በሜዲሲን፣ በኢንቫይሮንመንት፣ በጦር መሳሪያ ምርቶች እንደውም በኮምፒውተር ውስጥ የምንጠቀማቸው ቴክኖሎጂዎች ናቸው። ይሄ ዲቫይስ የሚገባው ሰልባትዬ ውስጥ ነው። የመኪና ሰልባትዬ ውስጥ ነው የሚገባው። የሚሰራው ነዳጁ ላይ ብቻ ነው። ምክንያቱም የሚጠቀመው ደግሞ ነዳጅ ውስጥ ያለውን ወይም ታንከር ውስጥ ያለውን ሙቀት በመጠቀም ተርማን ኤነርጂውን በመሰብሰብ እንደገና በራዲሽን መልኩ ወደ ነዳጅ ውስጥ ይለቀው ሞለኪውሎቹን ይበትናቸዋል ወይም ይሰባብራቸዋል። በዛን ሰዓት በሚሰባብር ሰዓት ይደረደራሉ። በሚደረደሩት ሞር ኦክሲጅን ይገባል፣ ብዙ ኦክሲጅን ይገባል። ብዙ ኦክሲጅን ገባ ማለት ነዳጅ ውስጥ ደግሞ ይቀጣጠላል ወይም ከምበሽን በኑ ኤፊሽንት ይሆናል። እያንዳንዱን ተሽከርካሪ የሚያንቀሳቀሰው ነዳጅ በውጭ ምንዛሬ ተገዝቶ የሚመጣ ነውና አጠቃቀሙን በቁጠባ ማድረግ ተገቢ ነው። ለዚህም ነው በርካታ ሀገራት በትራንስፖርት ሴክተሩ ላይ የብዙሃን ትራንስፖርትን ከማበረታታት እስከ ነዳጅ ቆጣቢ ቁሶችን መጠቀም እየሞከሩ ያሉት። ነዳጅ ከ15-30% ይቀንሳል ነው የኛ ዲቫይስ የምንለው። እንደ አቨሬጁ 22.5% ነው። ግን 20%ን ብንወስድ አንድ ሰው በሳምንት 1000 የሚቀዳ ከሆነ 200 ብር ሴቭ ያደርጋል። ይህንን እንግዲህ እያባዛ 2000 በሚሆነበት ሰዓት 400፣ 3000 በሚሆነበት ሰዓት 600 እያለን መሄድ እንችላለን። በሀገር ደረጃ ደግሞ በሚሆነበት ሰዓት በጣም ትልቅ ነው። ኢትዮጵያ ባለፈው ዓመት ወደ 400 ቢሊዮን ዩኤስ ዶላር ነው ለነዳጅ ለማስመጣት ያወጣ ነው። ያዛን 20% ካልኩሌ ብናደርግ ወደ 800 ሚሊዮን እናተርፋለን ማለት ነው። ኢኮኖሚ ከመገንባት አንጻር የአየር ብክለትንም ከመከላከል አንጻር እነዚህ ዲቫይሶች ነዳጅንም መቆጠብ ወደ አካባቢ የሚለቀቀውንም በካይ ጋዝ ከመቀነስ አንጻር ጥቅም እንዳላቸው እነዚህ ሙያተኞች ይነገራሉ። ዞሮ ዞሮ ነዳጅ መቀነስ የነዳጅ ፍጆታን ዝቅ ማድረግ እስከሆነ ድረስ በባለሙያዎችም ተጠንቶ አስተማማኝነቱ የተረጋገጠ እስከሆነ ድረስ ጥቅም ላይ ቢውል እንመክራለን። እዚህ ሀገር ውስጥ ሁሉ ያሉ መኪኖች መጠቀም ይችላሉ፣ ከአሮጌው እስከ አዲሱ ድረስ ማለት ነው። በተለይ ይሄ ዲቫይስ ለአሮጌ መኪኖች በጣም ጠቀሜታ አለው። ምክንያቱም ብያለሁ፣ ጭሱ ሞተሩ ስለሚጋገር የሞተር እድሳትና የሞተር ብልሽቶችን ያመጣል። ስለዚህ ይህ ዲቫይስ ተገጥሞ በአንድ ሳምንት ውስጥ በጣም ላረጀ መኪና ያንን ሁሉ ሊያጠፋ ይችላል። እንግዲህ ባጃጅ መጠቀም ይችላል፣ ሞተር ሳይክል ሊጠቀም ይችላል፣ ቪትስ ሊጠቀም ይችላል፣ ኮሮላ፣ ዴክስ፣ ፒክአፕስ፣ አይሱዙ፣ ኤፍኤስአር፣ ባሶች፣ የጭነት መኪኖች መኪና አይመርጥም። ቅድም እንዳልኩ ኤኒ ማንኛውም በነዳጅ የሚጠቀም ማሽነሪ ይህን መጠቀም ይችላል። እንዲህ አይነቶቹ ቁሶች ወደ መኪናው ሲገቡ የታለመላቸውን ግብ ባያመጡስ? ተጨማሪ ችግሮችን በመኪናው ላይ ቢያመጡስ? የመኪናውን እንቅስቃሴ ቢገቱስ? አጠቃቀማቸውስ እንዴት ነው? እውቅናስ አግኝተዋል? ጥያቄዎቻችን ነበሩ። ሁለት አይነት አገጣጥሞች አሉ። አንዳንድ መኪኖች ምንም አይነት ብዙ ቴክኒካል ነገር ሳያስፈልግ በነዳጅ በምንቀዳው በኩል ማስገባት እንችላለን። ሌሎች መኪኖች ደግሞ አንቲሳይፈን የሚባላል ነዳጅ እንዳይሰረቅ ወይ ወደ ውጭ እንዳይረጭ መከላከያ አለ። ያ ስላለ የግድ ወደ ሰልባትዬው አክሰስ አለ። አንዳንድ የቤት መኪኖች እንደ ቪትስ፣ ኮሮላ ያሉት ኋላ ወንበራቸው ተነስቶ ነው የሚገባው። ሌሎቹ እንደ ፒክአፕ ያሉት ደግሞ በነዳጅ መቅጃና በሰልባትዬው መካከል የሚፈታ ቦታ አለ። እሱ ተፈቶ ዝም ብሎ ማስገባት። ይህ ቴክኖሎጂ ትልቁ ነገር ከመኪና ፓርት ጋር ምንም የሚያገናኝ ከኤሌክትሪኩ፣ ከኮምፒውተሩ፣ ከምንም ጋር የሚያገናኝ ምክንያቱም ኬሚካል ሪያክሽን አይደለም። ይሄ ነዳጁ ላይ ብቻ ነው የሚሰራው። ከውጭ እንዳስመጣን እነሱን ጠይቀናቸው እነሱ ላይ ተገጥሞ እንደሚሰራ ዲቫይሱ ሰርቲፊኬት ወይም ቴስቲሞኒ ወይም ደብዳቤ ሰጥተው ነው። ያንን ደብዳቤ ይዘን ነው ወደ በዛን ሰዓት ኢትዮጵያ ትራንስፖርት ባለስልጣን ይባል ነበር፣ እዛ አፕሮች ያደርግ ነው። በዛ ፕሮሰስ ውስጥ ይህ ዲቫይስ ማሟላት ያለበትና እንዴት ቴስት እንደሚደረግ ኢትዮጵያን ስታንዳርድ ኤጀንሲ ኢትዮጵያ ደረጃ መደበች ደረጃ ሰጥቶት አለ። እነዚህ ቁሶች እስካሁን ወደ ሀገር ገብተው
ወይንም በሀገር ቤት ተገጣጥመው አገልግሎት ለሚሰጡ ተሽከርካሪዎች የሚሆኑ ናቸው። ያደገው ዓለም ደግሞ በነዳጅ ለሚሰሩ ተሽከርካሪዎች ፊቱን ያዞረ ይመስላል። በእነሱ ምትክ በኤሌክትሪክ የሚሰሩ ተሽከርካሪዎችን እያበረታታ ነው። በእኛ ሀገር እንደ ሀገር በ10 አመቱ በያዝነው የልማት እቅዳችን ላይ በትንሹ 148,000 የሚጠጉ የቤት አውቶሞቢሎች እንዲሁም 4,800 የሚሆኑ የህዝብ ትራንስፖርት አገልግሎት የሚሰጡ መለስተኛና ከፍተኛ አውቶቡሶች በኤሌክትሪክ ብቻ የሚሰሩ ወደ ገበያው ገብተው ህብረተሰቡን እንዲያገለግሉ ለማድረግ እንቅስቃሴ ተጀምሯል። በዛ መሰረትም ባለሀብቶች ወደ ገበያው እንዲገቡ የተለያየ ማበረታቻዎችም እንዲሁ እየተደረገላቸው በኤሌክትሪክ ኃይል ብቻ የሚሰሩ ተሽከርካሪዎችን ጥቅም ላይ ለማዋል ሰፊ እንቅስቃሴዎች ተደርጓል። ያንንም መሰረት አድርገው ወደ ዘርፉ የገቡ ጥቂት የሚባሉ ባለሀብቶች አሉ። አቶ ማሪ ግዛው በመዲናችን አዲስ አበባ በተሰባቸውን ይዘው መኪና ለመግዛት ሲመርጡ ነው ያገኘናቸው። በኤሌክትሪክ የሚሰሩ መኪኖች የሚሸጥ ድርጅት ነው። መኪና የመግዛት ፍላጎት ስለነበረን በቤተሰብ ካሉት አማራጮች ይሄኛው ጥሩ ነው በሚል ወደዚህ መጥተን እያየን ያለ ነው። ጎብኝተናል፣ ዞረን ካየሁት ነገር እንግዲህ ጥሩ ነው። 26.68 ኪሎዋት አወር የባትሪ ካፓሲቲ ያለው ይሄ ማለት በ35 ሳንቲም ፐር ኪሎዋት አወር አሁን በአገራችን ላይ ባለው የሃውስሆልድ የኤሌክትሪሲቲ ታሪፍ 9 ብር ከ20 አካባቢ እንደማለት ነው። ስለዚህ በ9 ብር ከ20 360 ኪሎ ሜትር ይሄዳል ማለት ነው። አንዱ ሞዴላችን አና 36 አንደኛው ሞዴል ደግሞ ላይክ አና ካሳና 200 18.85 ኪሎዋት አወር ባትሪ ካፓሲቲ ያለው ኦልሞስት 20 ብንለው ላይክ በ7 ብር ከ80 አካባቢ 200 ኪሎ ሜትር ይሄዳል ማለት ነው። ስለዚህ የ360 ኪሎ ሜትር ፐር ሲንግል ቻርጅ የማይሌጅ ከቨሬጅ ያለው መኪና የዛ ኢኩቫለንት ኦልሞስት 360 ኪሎ ሜትር ከቨር ለማድረግ 1600 ብር አካባቢ አሁን ባለው የቤንዚን ዋጋ ኦልሞስት 1585 ብር አካባቢ ከውስጥ ያደርገዋል። ስለዚህ በኤሌክትሪክ መኪኖች መጓዝ ወይም ደግሞ ኤሌክትሪክ ተሽከርካሪዎችን መጠቀም ኦልሞስት ከውስጥ ፍሪ ነው። እንደ ሀገር እንደምታውቀው በአመት ከ4 ቢሊዮን ዶላር በላይ ለነዳጅ ወጪ ይወጣል። ስለዚህ ይህንን መቆጣጠር የምንችልበት እድል በጣም ጠባብ ነው። ምክንያቱም ነዳጅን ከውጭ በዶላር ነው የምናስገባው። የውጭውን ከፍና ዝቅ የሚለውን ገበያ መቆጣጠር አንችልም። ኤሌክትሪክና ሌሎች ታዳሽ ኃይሎች ግን በእጃችን ያሉ ናቸው። ስለዚህ ኤሌክትሪክ እንደምታውቀው ኢትዮጵያ እየገነባች ያለችው ትልልቅ ግድቦች አሉ። የኤሌክትሪክ ኃይል ማመንጫዎች የታላቁ የኢትዮጵያ ህዳሴ ግድብ ጨምሮ ማለት ነው። ስለዚህ የኤሌክትሪክ አቅርቦታችን አሁን ካለው ደረጃ ወደ ተሻለ የእድገት ደረጃ የምንሄድበት እድል በጣም ሰፊ ነው። ስለዚህ ልንቆጣጠረው እንችላለን፣ በእጃችን ያለ ሀብት ስለሆነ ማለት ነው። ነዳጁን ከውጭ ስለሚመጣ መቆጣጠር አንችልም። ስለዚህ የኤሌክትሪክ ተሽከርካሪዎችን ባበዛን ቁጥር ለነዳጅ የምናወጣውን ወጪ መቀነስ የምንችልበት አለ። ስለዚህ በአስር ዓመት ውስጥ እነዚህን ቀደም ሲል የጠቀስኩልህን የኤሌክትሪክ ተሽከርካሪዎች በኢትዮጵያ እውን እንዲሆኑ ለማድረግ ደግሞ የተለያዩ ድጋፎችን፣ የተለያዩ ማበረታቻዎችን ሚኒስቴር መስሪያ ቤታችንና ሌሎች ፌዴራል መንግስት ተቋማት ድጋፍ በማድረግ እነዚህ ባለሀብቶችን ወደ ዘርፉ የሚገቡ ተዋንያንን የበለጠ ማበረታታት ያስፈልጋል ማለት ነው። በሀገራችን የኤሌክትሪክ መሰረተ ልማቶች እየተዘረጉ አገልግሎቱን አስተማማኝ ለማድረግም እየተሰራ ነው። የህዳሴው ግድብን ጨምሮ ሌሎች የኃይል አማራጮችም አሉ። ከዚህ በተቃራኒ ደግሞ የነዳጅ ገበያ ማረጋጊያ ድጎማ እየተነሳ ነውና ዋጋው እየናረ ነው። ይህንን ኤሌክትሪክ ካር የሚለውን እንዳስብ ያደረገኝ አንደኛ የነዳጅ ዋጋ በጣም ኦቨር እየሄደ ነው፣ እየጨመረ ነው ያለው። ሁለት ደግሞ አገራችን ለወደፊትም አሁንም በኤሌክትሪክ ላይ የማምረት አቅሙ ከፍተኛ አቅም ስላላት እንደዚህ አይነት ነገሮች ላይ መሳተፍ ለወደፊትም አዋጭ ነው የሚሆነው እና በቀላሉ አክሰሰብል በቀላሉ መጠቀም የምንችላቸው ነገሮች ስለሚሆኑ በዛ ላይ ደግሞ ያው የነዳጅ ጉዳይ የኢኮኖሚ ዲፐንደንሲም ስላለው ሞር በኤሌክትሪክ የሚሰሩ ነገሮች ላይ መጠቀም ከኢኮኖሚ ጥቅምም አንጻር ከብክለት ከመቀነስም አንጻር እዚህ ነገር ላይ መሳተፉ የተሻለ ነው ብዬ ነው ያሰብኩት። በየጊዜው የፓርት ሪፕሌስመንት ላይ የስፔር ፓርት የሚያስፈልጋቸው መኪኖች አይደሉም። በየጊዜው ማለስልሻ ሊብሪካንት የዘይት መቀየር ዘይት በየ5000 በየ1000 ዘይት ሪፕሌስመንት ወይም ደግሞ የማለስልሻዎችን መቀየር
ያው ኢንጂን ስለሌለው ማለት ነው። ስለዚህ እነኚህ የሰርቪስ ኤንድ ፓርትስ ኮስት ኦልሬዲ ለተጠቃሚው ኢስ ኮስት ሴቪንግ ከራኒንግ ኮስቱ ቀጥታ ከነዳጅ ጋር ከተያዘው አድቫንቴጅ ውጪ ማለት ነው። ጥሩ ናቸው። እኔ እንደውም እንደዚህ አላሰብኩም ነበር። ያላቸው ካፓሲቲ የመሄድ አቅማቸው በዛ ደረጃ ይሆናሉ ብዬ አላሰብኩም። ከ400 ኪሎ ሜትር ድረስ በአንድ ፉል ቻርጅ 400 ኪሎ ሜትር፣ 300 ኪሎ ሜትር፣ 200 ኪሎ ሜትር ሁሉ የሚሄዱ አሉ እና በተለይ ከተማ ላይ የሚጠቀም ሰው በቀን ውስጥ ከመቶ በላይ ወይ 200 በላይ ላይነዳ ይችላል። ስለዚህ አንድ ሌሊት ፉል አርገህ መኪናህን ቻርጅ አርገህ ዘሆል ላይ መጠቀም ብትችልበት ማታ ስትገባ ቻርጅ የምታደርገው አይነት ስለሆነ በጣም ጥሩ ነው። የቻርጅ ኮንትሮለር፣ ኢንቨርተር፣ ኢቪ ሞተር ምላቸው እንግዲህ ቨርቲካሊ ስሪ ኢን ዋን አንድ ላይ ያሉ እንትኖች ናቸው። ላይክ ኢንተግሬትድ የሆኑ ነገሮች ናቸው። እንደ ማንኛውም መኪና ስትከፍት ኢንጂን አታይም። ኤሌክትሪካል ኢንስትሩመንት ኤሌክትሪካል ኮምፖነንትስ ናቸው ያሉት እዚህ ውስጥ ያሉት በሙሉ ማለት ናቸው። ያው ኢንጂን የሚባል ነገር የለም። ኢቪ ሞተር የምንለውን ያው በዚህ ሳይድ አናየውም። ኦልሬዲ ቨርቲካሊ ቻርጅ ኮንትሮለር፣ ኢንቨርተርና ሞተር ፓርት አንድ ላይ ስላለ 60 ኪሎዋት ካፓሲቲ ያለው ይሄ ሞተር ልክ የኢንጂን ኢኩቫለንት ብንለው ማለት ነው። 60 ኪሎዋት ካፓሲቲ ያለው 53.38 ኪሎዋት አውር የባትሪ ካፓሲቲ ያለው። ስለዚህ በሲንግል ቻርጅ 450 ኪሎ ሜትር መጓዝ ይችላል። አንዴ ሙሉ ተደርጎ 450 ኪሎ ሜትር መሄድ ይችላል። አንዴ ይሄን ባትሪ ፉል ለማድረግ ከ6 ከ7 ሰዓት አካባቢ ይፈጃል። ስለዚህ በፋስት ቻርጅ 35 ሚኒትስ። ይሄ የሬጉላር ሶኬት አውትሌት ቤታችን ውስጥ መጠቀም የምንችልበት የሶኬት አውትሌት ነው። ኤሲ አውትሌት እንለዋለን። ኦልተርኔት ከረንት አውትሌት ነው። በዛኛው ደግሞ ሳይድ የዲሲ ወይም ደግሞ ፋስት ቻርጂንግ ሶኬት ፕላግ አሳያችኋለሁ። ስለዚህ በቤት ውስጥ እንደ ማንኛውም ሞባይል ቻርጅ እንደምናደርግበት የኒ ሶኬት አውትሌት ላይ ቻርጅ ማድረግ እንችላለን። የነዳጅ ቁጠባና የአየር ብክለትን ከመከላከል ባሻገር እነዚህ የኤሌክትሪክ መኪናዎች እንዴት ቻርጅ ይደረጋሉ? መንግስትስ እነዚህ ተሽከርካሪዎች በመላ የሀገራችን ክፍል እንዲሰሩ ምን አይነት መንገድ እየዘረጋ ነው? ህብረተሰቡ የበለጠ እንዲያውቃቸው እንዲጠቀምባቸው፣ ከዚህ በኋላ የነዳጅ ዋጋ እያደገ እየጨመረም ስለሚሄድ የኤሌክትሪክ ተሽከርካሪዎችን መጠቀም ብቸኛ የመውጫ መንገዳችን ነው የሚለውን ህብረተሰቡ እንዲረዳው ለማድረግ እነዚህን ተሽከርካሪዎች የማስተዋወቅ ስራ እየሰራን ነው የምንገኘው። የኤሌክትሪክ ተሽከርካሪ በአነስተኛ ዋጋ ብዙ ኪሎ ሜትር ልትሄድበት የምትችለው ነው። በተለይ የኤሌክትሪክ ተሽከርካሪ በዋናነት ከባትሪ ጋር የተገናኘ ነው ጉዳዩ። ባትሪ በየዘመኑ ቴክኖሎጂው እያደገ እየተለወጠ መጥቶ አሁን የደረስንበት ደረጃ ስንደርስ በኤሌክትሪክ የሚሰሩ ተሽከርካሪዎች የሚጠቀሙት የባትሪ ደረጃ በጣም እያደገ እየተለወጠ አስተማማኝ ደረጃ ላይ ደርሷል አሁን ባለው ሁኔታ። ስለዚህ እነዚህን ቻርጅ የሚደረጉ ባትሪዎችን በተለያዩ የቻርጂንግ አማራጮች መጠቀም ይቻላል። ቻርጂንግ አማራጭ አንጻር ያው በቤት ውስጥ ቻርጅ የሚደረጉ መኪኖች ናቸው። በየትኛውም ሬጉላር ሶኬት አውትሌት ሞባይል ስልኮቻችንን ቻርጅ እንደምናደርገው የትኛውም አይነት ሶኬት አውትሌት መጠቀም ይቻላል። በቤት ውስጥ እንደየመኪኖቹ ካፓሲቲ ከአራት እስከ አምስት ላይክ ሚዲየም ሬንጅ የምንላቸው ከስድስት ከሰባት ሰዓት ደግሞ ሃይ ስፒድ ኤንድ ሃየር ካፓሲቲ ባትሪ ወይም ደግሞ ሃየር ባትሪ ካፓሲቲ ያላቸው ኤሌክትሪካል ቬክልስ ከሰባት እስከ ስምንት ሰዓት አካባቢ ይፈጃል። እንግዲህ ያው አሽከርካሪው ወይም ደግሞ የመኪናው ባለቤት ሲተኛ ያው መኪኖቹም ማረፍ ስላለባቸው ያኔ ቻርጅ ይደረጋሉ። አንድ ሊትር ነዳጅ ምን ያህል እንደደረሰ እናውቃለን። ከዛ ጋር ኮምፔር ሲደረግ በፍጹም የማይገናኝ ነው። ኖርማል ኮንቬንሽናል መኪኖችን ብንገዛቸው የመግዛቱ ፕራይስ እንዳለ ሆኖ ሰውየውን የሚጎዳው ወይም ተጠቃሚውን የሚጎዳው በዋናነት በነዳጅ ላይ የሚያወጣው ወጪ ነው፣ ለወደፊቱ ማለት ነው። ለምሳሌ እነዚህ መኪኖች ሁለት ዓመት ሶስት ዓመት ቢነዱ ሊያወጡት የሚችለው የኤሌክትሪክ ወጪ ኦልሞስት በጣም ተመጣጣኝ ነው ብዬ ነው የማስበው። እና በዛ ጥሩ ነገር አለኝ። ከብክለትን ከመቀነስ አንጻር፣ ኢኮኖሚካል ከመሆናቸው አንጻር የተሻለ ነው የሚሆነው። ምናልባት ካየሁት ከኮንቬንሽናል ካሮች ጋር ሲወዳደር ግን ምናልባት ፕራይሳቸው የተወሰነ ከፍ ያለ ይመስለኛል። ኖርማል የሞባይል ስልካችንን ቻርጅ በምናደርግበት ዲቫይስ ሰክተን
ተሽከርካሪውን ቻርጅ ማድረግ እንችላለን። ሁለት በተለያዩ የህዝብ በሚበዛባቸው ተሽከርካሪዎች በሚንቀሳቀሱባቸው አካባቢዎች እነዚህን ቻርጀሮች መትከል እንችላለን። ሶስተኛው አማራጭ ደግሞ ተሽከርካሪዎችን የሚገዙ ተቋማት በግቢያቸው ውስጥ ለሰራተኞቻቸው ለስራ ኃላፊዎቻቸው እነዚህን ኤሌክትሪክ ተሽከርካሪዎች ሲጠቀሙ እንዳይቸገሩ ለማድረግ ግቢያቸው ውስጥ እነዚህን የቻርጂንግ መሰረተ ልማቶችን መገንባት ይችላሉ። ለምሳሌ ትራንስፖርትና ሎጂስቲክስ ሚኒስቴር የኤሌክትሪክ ተሽከርካሪዎችን የበለጠ ማስተዋወቅ ስራ ላይ ስላለ በራሱ ግቢ የኤሌክትሪክ ቻርጅ ማድረጊያ ስቴሽኖችን ገንብቷል። ከ30 ያላነሱ የቻርጂንግ መሰረተ ልማቶች በተቋሞቻችን እንዲተከሉ አድርገናል። ስለዚህ እነዚህ ኤሌክትሪክ ተሽከርካሪዎች በእኛ ተቋም ገብተው ቻርጅ ማድረግ የሚችሉበት እድል አለ ማለት ነው። ከዚህ በኋላ የሚኖረን ነገር ደግሞ ምንድን ነው? በትንሹ ወደ 20 ሺህ የሚጠጉ የቻርጂንግ መሰረተ ልማቶች በተለያዩ የሀገሪቱ ቦታዎች እንዲኖሩ ለማድረግ እንቅስቃሴ ጀምረናል። አዲስ አበባ ውስጥ ከአዲስ አበባ ከተማ አስተዳደር ጋር በመነጋገር በአዲስ አበባ ከተማ የሚገኙ የነዳጅ ማደያዎች እንዲሁም ሌሎች ምቹ ቦታዎችን በመለየት ከከተማ አስተዳደሩ ጋር ሆነን እነዚህን የኤሌክትሪክ ቻርጅ ማድረጊያ መሰረተ ልማቶችን የመገንባት ስራ ከባለ ሀብቶች ጋር ተነጋግረን ወደፊት በስፋት ለመጠቀም እንቅስቃሴ እየተደረገ ነው። ከአዲስ አበባ ውጭም ደግሞ እነዚህን ተሽከርካሪዎች ለመጠቀም እንዲቻል በተወሰኑ ርቀቶች የኤሌክትሪክ ቻርጅ ማድረጊያ መሰረተ ልማቶችን ክልሎችና ከተማ አስተዳደሮች እንዲገነቧቸው ለማድረግ ከነሱ ጋር ንግግር ተደርጓል። $4 ቢሊዮን በአመት ኮስት የሚያደርገንን ፊውል ኦር ፔትሮሊየም በማስወገድ ወይም ደግሞ በመቀነስ በየአመቱ በ10% ፕሮግረሲቭ ፕላን ኦልሞስት በ10ና በ10ዎቹ ዓመታት ሞቢሊቲን ኤሌክትሪፋይ ማድረግ ይቻላል። እነዚህ ተሽከርካሪዎች በሌላ ሀገር ተመርተው የሚመጡ ናቸውና የውጭ ምንዛሬን ይጠይቃሉ። በቀጣይ በሀገር ውስጥ ምርቶቹን ማምረት ደግሞ ይበልጥ አዋጭ ሆናል። ተመርተው ወይም ደግሞ ሲቢዩ የምንላቸው ኮምፕሊትሊ ቢውልድ ዩኒት ይባላሉ። ኦልሞስት ወደ 320 መኪኖች ኤሌክትሪካል ቬክልስ ኢንትሮዲስ አድርገናል ለኢትዮጵያን ማርኬት። በቀጣይ ደግሞ 3-4 ወራት እነኝኑ ያያቸውን መኪኖች በሀገር ውስጥ ተገጣጥመው ለገበያ ይቀርባሉ ማለት ነው። በሚቀጥሉት 3-4 ወራት ድሬዳዋ ላይ እና ሰንዳፋ ላይ ያለው የኤስኬዲ የሚለው ሰብ ኖክዳውን የአሴምብሊ ፕላንታችን ስራ ይጀምራል። በሚቀጥሉት 5-6 ዓመታት 60% ኦፍ የዚህ እነኝ የምታያቸው የመኪኖች አካላት ወይም ደግሞ ኮምፖነንት ሎካሊ መመረት የሚችሉበትን ቴክኒካል ኤንድ ሪሰርች ኤንድ ዴቨሎፕመንት ፕላትፎርም ኦልሬዲ ባለፉት 3 ዓመታት ቻይና ላይ ዘርግተናል።